En klas yazılımcının Thank you.
Java ምንድን ነው? ፕሮግራሚንግ ላንጉዌጅ ነው። በአለም ላይ በሺዎች የሚቆጠሩ ፕሮግራሚንግ ላንጉዌጆች አሉ። C++, Ruby, Python, so on. እና ከነዛ ውስጥ አንዱ ነገር ግን Java ከነሱ ልዩ የሚያደርጉ ብዙ ፊቸሮች አሉ። Okay. ለምሳሌ rich library አለ። Beautiful ፊቸሮች አሉ። Rich library ምንድን ነው? አንድ ፕሮግራም በሚሰሩበት ጊዜ ላይብረሪዎች ያስፈልጓቸዋል። ለምሳሌ የሆነ ኮድ ጽፉት ይችላልላችሁ። ያን ኮድ ከጻፋችሁ በኋላ የሆነ ስራ ቢሰራላችሁ ሁልጊዜ እየደጋገማችሁ ነው። አዲስ ሶፍትዌር በሰራችሁ ቁጥር እየደጋገማችሁ ነው። ከዚህ በፊት በነበረው አሰራር ነው። ጃቫ ላይ ግን እነዚህ ኮዶች በጣም ጠቃሚ የሆኑና በተደጋጋሚ ስራ ላይ የሚውሉ ኮዶች በአንድ ላይ ተሰብስበው በፓኬጅ መልክ ከጄዲኬው ጋር ጄዲኬው ደግሞ የሚለውን በኋላ ላይ እናያለን በአንድ ፓኬጅ እንዲቀመጡ ተደርጓል። እና ይህ ማለት ምንድነው? እናንተ ያንን ስራ መስራት ስትፈልጉ ኮዱ እንደ አዲስ መጻፍ አይኖርባችሁም። ስለዚህ rich library ስላለው በቀላሉ ፕሮግራም ማድረግ እንድችሉ ያስችላችኋል ማለት ነው። በዚህ የሆነ ኮድ ነው ላይብረሪዎች አክሰስ ያላችሁ ማለት ነው። እሺ፣ ሌላው ደግሞ ጀነራል ፐርፐስ ላንጉጅ ነው፣ ሀይ ሌቭል ነው። ጀነራል ፐርፐስ እና ሀይ ሌቭል እኒህን ቃላቶች በተደጋጋሚ ከዚህ በኋላ ትሰማቸዋለች። ምንድናቸው የሚለው ጀነራል ፐርፐስ ላንጉጅ ማለት ለብዙ ስራዎች እንዲውል ማድረግ የምንችለው አይነት ቋንቋ ከሆነ ለምሳሌ ዌብ ዲቨሎፕመንት ላይ የምትጠቀሙ ከሆነ ሶፍትዌር ከመስራት ባሻገር ማለት ነው፣ በኮምፒውተራችሁ ላይ ኦፍላይን ረን ከሚያደርግ ሶፍትዌር ባሻገር ኢንተርኔት ላይ አፕሎድ አድርጋችሁት ሰርቨሮችን ረን ሊያደርጉ የሚያስችል አይነት ሶፍትዌር ዲቨሎፕ ለማድረግ የሚያስችላችሁ ከሆነ መልቲፕል ፕላትፎርም ላይ ረን የሚያደርግ ከሆነ እንደዚህ አይነት ነገሮች ላይ ወይም ከአንድ በላይ ታስኮች እንድታከናውኑ የሚያስችላችሁ ከሆነ ምን ትሉታላችሁ? ጀነራል ፐርፐስ ላንጉጅ ትሏችኋላችሁ። ስለዚህ አንድ ነገር ያዙ፣ ሁሉም ፕሮግራሚንግ ላንጉጆች ጀነራል ፐርፐስ ላንጉጅ አሉ። የተወሰኑት ናቸው። ለምሳሌ ሲ ብትወስዱ ፕሮሲጀር አለው፣ በዚህ ውስጥ አይካተትም። ጀነራል ፐርፐስ ላንጉጅ ብላችሁ ትሉታችሁ ከዲስክቶፕ አፕሊኬሽን የዘለለ ለመስራት አያስችልም ማለት ነው። ጃቫ ግን ጀነራል ፐርፐስ ላንጉጅ ከመሆኑ ወደ ማድረግ ትችላላችሁ። ሶፍትዌር አፕሊኬሽኖች መስራት ትችላላችሁ። በተጨማሪ ደግሞ አሁን በቅርብ እየመጣ ያለ ለምሳሌ በኮምፒውተር ኢንጂነሪንግ ዲሳይን ስራ ማለት ነው፣ አርቲፊሻል ኢንቴሊጀንስ የሚባል ኮምፒውተርን የራሱ የሆነ ኮንሽንስ እንዲኖረው ለማስቻል የሚሰራ ማለት ነው። እንደዚህ አይነት ስራዎችንም በጃቫ መስራት እንድችሉ ያስችላችኋል ማለት ነው። ሲንሴት ጀነራል ፐርፐስ ኮምፒውተር ነው። ሌላው ደግሞ ሀይሌብል ስንል ምን ማለት ነው? ለምሳሌ እንትኑን በኋላ ላይ እንለዋለን። ከሲ ሲ ፕላስ ፕላስ ከዛ ጃቫ እያለ ይለው ሀይሌብል ማለት ለቋንቋችን ምን ያህል ቅርብ ነው ወይም ለመጠቀም ምን ያህል ቀላል ነው የሚለው ነው የሚያሳየው። የሆነ ፕሮግራሚንግ ላንጉጅ ሀይሌብል ፕሮግራሚንግ ላንጉጅ ነው ካላችሁ አንብባችሁ ለመረዳት የቀለለ ነው ማለት ነው። ለምሳሌ ሲም በምትመለከቱበት ጊዜ ጀስት ፈንክሽኖችን ሜል ወይም ለዘራቶች የሚላቸው ናቸው። ወደ በኋላ ላይ በጥልቀት እነሱ ነው የሚያቸዋል። ብዙ ፈንክሽኖችን ትከፍታላችሁ። እነዛን ፈንክሽኖች የተለያየ ስራ ለመስራት በፈለጋችሁ ቁጥር እየተፈታችሁ ትሄዱና መጨረሻ ላይ የፕሮግራሙን ጠቅላላ ሀሳብ እንዲመታ አላማው እንዲመታ ለመስራት ጀስት አንድ ላይ ረን ኮምፓይል ስታደርጉት ኤረር ከተፈጠረ ምንድን ነው የምታደርጉት? ወደኋላ ተመልሳችሁ ፈንክሽኑ ላይ የትኛው ፈንክሽን ላይ ነው ኤረሩ ምንድን ነው የሚለውን በሺዎች የሚቆጠሩ ላይ ሊጽፉ ትችላላችሁ። ሚሊየን ሊሆን ይችላል፣ አይታወቅም። እንደ ፕሮግራማችሁ ይሰጥ ነው። ያንን በቀላሉ ኤረሩን አይደንቲፋይ ለማድረግ ያስቸግራችኋል፣ ምክንያቱም ለማንበብ አስቸጋሪና በልኪ ስለሚሆን ማለት ነው። ሌላው ደግሞ ሀይ ሌቭል ሲሆን ያለው አድቫንቴጅ ምንድን ነው? ክላስተሮቹ እየጨመሩላችሁ ይሄዳሉ። በማለት ብዙ ፈንክሽኖችን ተጠቅማችሁ በቀላሉ ምን አይነት ኮድ እየሰራችሁ እንደሆነ ማውጣት ትችላላችሁ። ወይም ደግሞ አስር ሀያ ማኖራ ስመጽፋችሁ ከሺ በላይ የሪ ፈጃ የነበረ ኮድ ተመሳሳይ ስራ እንዲሰራ ማድረግ ትችላላችሁ ማለት ነው። ኤኒዌይ ሀይ ሌቭል ማለት ምንድን ነው የሚለውን እንት ይዙልኛላችሁ ለቋንቋ ምን ያህል ቅርብ ነው የሚለውን ይመስላል። ሌላው ደግሞ ረሞን እንትን ነው፣ ፕላትፎርም ኢንዲፔንደንት ነው። ፕላትፎርም ኢንዲፔንደንት ነው ስንል ማለታችን ነው ሃርድዌር አይነት። አሁን ለምሳሌ የፒሲ ኮሽባለች ዊንዶው ላይ ጫምባት ኦፕሬቲንግ ሲስተም ማክ ኮምፒውተር ብታመጡ ትችላላችሁ። ማክ ማለት የአፕል ኮምፒውተር ማለት ነው። ሌላም ለሊንክስም ብታመጡ በሊንክስ ኦፕሬቲንግ ሲስተም የተጫነ ኮምፒውተር ብታመጡ ትችላላችሁ። አንዴ በጃቫ የጫናችሁት ኮድ በሶስቱም ላይ ጄዲኬውን በመጫን ብቻ ሶስቱም አይነት ፕላትፎርም ላይ ረን ማድረግ ትችላላችሁ ማለት ነው። ይህ ማለት በማንኛውም አይነት ኮምፒውተር ላይ ለመስራት ኮዱን መቀየር አይኖርባችሁም።
በሌሎች ፕሮግራሚንግ ላንጉጅ ላይ ግን C++ ስቲል ተመሳሳይ ፊቸር አለው። C ላይ ግን ይህን ይህን ፊቸር አታገኝትም ማለት ነው። ኦኬ፣ ጃቫ ምን ያህል ነው ተቀባይነቱ ከሌሎች ላንጉጅ ምንድን ነው ልዩ የሚያደርገው? በጣም በሚገርም ሁኔታ 3 ቢሊዮን በላይ የሆኑ ዲቫይሶች ናቸው ጃቫ አብዛኛው የዓለማችን ዲቫይስ ለማለት ሁሉ ያስደፍራል ማለት ብዙ ዲቫይሶች በጃቫ ነው ረዳ ኮምፒውተራችሁን ኢንተርኔት የሚሰራው ሰርቨሮችን በሰርቨር ላይ ቤት ሆኖ ማለ እነዛ ሰርቨሮች ግን በጃቫ ስማርትፎኖች አብዛኛው ሰው አንድሮይድ ስልኮች ነው አይደል የሚጠቀመው። አንድሮይድ ራሱ ሶፍትዌር ዲቨሎፕ ስታደርጉ ጃቫ ነው የሚጠቀሙት። ጃቫን ተጠቅማችሁ ነው አንድሮይድ ሶፍትዌሮችን ሊመጡ ይችላል። እሺ፣ ይሄ እዚጋ ወደዚህ ጋ የጻፍኩ ማለት ነው ኢናቬስ ሊቨሬሽኑ ለማሳየት ነው። ጀመሩ አካባቢ ቢናሪ ነበር ማለት ከቢናሪ ለማለት ያስገብሩ ጀስት ጀመሩ ትራንዚስተሮችም ስላልነበሩ ካቴሬጅ ምናምን ነገር ነበር ወደዛ ነበር ይሄ የመጀመሪያ ቢናሪ ኮሮች ነው። በቢናሪ ኮሮች ነው ማሽን ተራጆ ይረዳ ሁሉ የሚስጥ ነገር ማለት እና ይህ ቢናሪ ኮሮች ምንም ነገር ምንም አይነት ኢንስትራክሽን ለማስተላለፍ ልትጠቀሙ የምትችሉ 0 እና 1 ብቻ ነው። ስለዚህ ምንድን ነው የተደረገው? አሴምብሊ ላንጉጅ ተዘጋጀ። አሴምብሊ ላንጉጅ ምንድን ነው ስራው? በርግጥ ሀይ ሌቭል ላንጉጅ አይባልም፣ ጀስት የመጀመሪያዎቹ ላንጉጆች ውስጥ ያለው ወደ ቢናሪ በቢናሪ ብቻ የጻፍ የነበረውን በቀላል ኢንስትራክሽኖች ተካ። ለምሳሌ ለመጀመር አድ ምናምን በሚሉ ማለት ሲ ብዙ ፊቸሮችን ይዞ ነው የመጣው። አይቴክ ስቴትመንቶችን ተማሪዎችን ይዞ መጣ። ቀጠለና ሲፕላስፕላስ መጣ። ሲፕላስፕላስ ላይ ደግሞ ያው ኦብጀክት ኦሪየንትድ ፊቸርን ማግኘት ይችላል። ጄዲኬ ጃቫ ላይ ግን ስትመጡ አንድ ጄዲኬ ወንጭናችሁ ተመሳሳይ ኮድ ብቻ እየጻፋችሁ አፕሮክሲሜት ባትሮ ራን ያደርጋችኋል። ይህንን እንዴት ነው ቼክ ያደረጉት የሚለውን እንመልከት። በምን አማካኝነት ይሄን ያደረጉት ይችላሉ? ቅድሚያ ግን ያን ከማየታችን በፊት እስኪ እንዴት ነው ጃቫ የሚሰራ የሚለው ይሄ ሜዛ ካል ሆኑ ማለት ነው። መጀመሪያ ኮድ ነው የምጽፉት። ኮዳችሁ ፕሌን ቴክስት ነው። ሶርስ ኮድ ማለት እንደ ማንኛውም ቴክስት ነው። ኮምፓይለር ላይ ከፍታችሁ ለምጽፏቸው ቴክስቶች ናቸው። ጀስት መጀመሪያ ላይ ምን ይመስል ናቸው ኮምፓይለር ላይ ገብቶ ኮምፓይል ሲደረጉ ድረስ ማለት ነው። ሰው አይዲኢ ካላችሁ ኢንተግሬትድ ዲቨሎፕመንት ኢንቫይሮንመንት ኢክሊፕስ ሊሆን ይችላል ወይ ጃቫ። በምጽፉበት ጊዜ የነሱ ቴክስት ኤዲተር ጋይድ ያደርጋችኋል። ኢረር ካለ አጀስት በማድረግ እና የመሳሰሉት ማለት ነው። አንድ የሲንታክሱን የመሳሰሉን ካወቃችሁ በኋላ ሞር ትራክሽን ለማድረግ እየቀለለ ይሄዳል። ይታይ ዘረቶች ብሎ ይመጣል። እንደ ጃቫ
አንድ የተጣፋችሁ ሰዎች ቆሙ ማለት ቴክስት ዲታሩ የአይዲው ኮሆነ ያንዳንዱ ኮድ ምስፉበት ጊዜ ጋይድ ያደርጋችኋል ኢራን ካለ አጀስት እንደታረጉ ማለት ፕሪዲክቱን ጭምር ያደርጋል ይሄ ማለት ነው የተወሰነ ኮድ ሴግመንት ጽፉ የቀረውን ፊል ያደረገ ጋይድ ያደርጋችኋል ማለት ነው ኖርማል ግን ኖትፓድና ኖትፓድ ፕላስ ፕላስ የመሳሰሉ ሰብሊሚናል ኤዲተሮችን ተጠቅማችሁ መስራት ትችላላችሁ ከዛ በኋላ ግን ያ ፋይላችሁ የሰራችሁት ፋይል ዶት ጃቫ በሚል ኤክስቴንሽን ነው ማስቀመጥ ያለባችሁ ኮምፒውተራችሁ ላይ በርግጥ አይዲና አይዲ ካላችሁ ኢፌክስ ወይ ኔትቢስ የምትጠቀሙ ከሆነ ኤክስቴንሽኑ መጻፍ አይጠበቅባችሁ ምክንያቱም ይህንን ራሳቸው በአውቶማቲካል ይሰሩታቸዋል በቴክስት ኤዲተር የምትሰሩ ከሆነ ግን ጆጃቫ ኤክስቴንሽን አስገብታችሁ ነው የምታረጉት አንዴ ያ ጆጃቫ ፋይላችሁ ወይም የጻፋችሁ ሶርስ ኮድ ወደ ኮምፓይለሩ ከገባ በኋላ ወደ ባይት ኮድ ይቀየራል ያ ባይት ኮዳችሁ በምንድን ነው የምታውቁት ባይት ኮድ መሆኑን የክላስ ኔማችሁ ዶት እንትን ለምሳሌ ሶፍትዌራችሁ ማይክሮግራም በሚል ስያሜ ሰየማችሁት እንበል የመጀመሪያ ቴክስት ኤዲተር መጀመሪያ የጻፋችሁት ኮድ ማይክሮግራም ጆጃቫ በሚል ኤክስቴንሽን ነው የሚቀመጠው ብያቸዋለሁ አይደል የፕሮግራም የፕሮጀክታችሁ ሶርስ ፎልደር ላይ ሲገቡ ማለት ነው ፕሮጀክት ፕሮግራም ጆጃቫ በሚል ታገኙታላችሁ ኮምፓይል ከተደረገ በኋላ ግን ዶት ጃቫ የሚል ኤክስቴንሽን ይቀየርና ዶት ክላስ ሆኖ ነው የምታገኙት ወደ ባይት ኮድ ከተቀየረ በኋላ ማለት ነው ወደ ባይት ኮድ ከተቀየረ በኋላ ምንድነው የሚደረገው ያው ከዚህ በኋላ ያለው እናንተ ብዙ እንትን አይደለም ማለት ጄዲፒ ነው ይሄ ከዚህ በኋላ ያለው ስራ የሚሰራላችሁ ማለት እስከዚህ ድረስ ኮምፓይለር ላይ ሲምሪ ተጠቅማችሁ በቴክስት ኤዲተር የምትሰሩ ከሆነ ብቻ ነው እስከዚህ ያለው ሁሉ ነው የሚጠበቅባችሁ አይዲ እና ኢክሊፕስ ኔትቢንስ የምትጠቀሙ ከሆነ እዚህ ላይ ብዙ መጨነቅ አይኖርባችሁም በዛኛውም ከሆነ ግን ጠቅላላው ግንዛቤ እንዲኖር እንዲሁ ምንድነው ባይት ኮድ ከተዘጋጀ በኋላ ጃቫ ቨርቹዋል ማሽን ያንን ባይት ኮድ ወደ ፕላትፎርም ይቀይረዋል ምን ያደርጋል ባይት ኮዱ የጃቫ ኮዱን ወደ ባይት ኮድ አንዴ ከመጣ በኋላ እያንዳንዱ ሃርድዌር የራሱ የሆነ ስፔሲፊኬሽን ስላለው በዛ ስፔሲፊኬሽን መሰረት ትራንስሌት አድርጎ የሚፈልገውን አይነት ቢናሪ ኮድ ፊድ ያደርገዋል ማለት ነው ለእያንዳንዱ ፕላትፎርም የሚገባውን አይነት ቢናሪ ትራንስሌሽን በመስጠት ማሽናችሁ ወይም ኮምፒውተራችሁ የጻፋችሁትን ኮድ ሚኒንግ እንዲረዳ ያግዘዋል ማለት ነው ስለዚህ ይሄ ነው ጃቫ የሚሰራበት ፕላትፎርም ኢንዲፔንደንት ያደረገው ፊቸር ይሄ ነው ባይት ወደ ባይት ኮድ ቆይሮ ከእያንዳንዱ ፕላትፎርም ጋር እንዲግባባ ያስቻለው ሜካኒዝም ማለት ነው እሺ መጀመሪያ ኮምፓይል ታደርጋላችሁ ከዛ ራን ያደርጋል ብዙ ጊዜ የተለመደው ይሄ ነው አውስ ስ ሞክሮ የምታዩት ያው ኮምፓይል ትታላችሁ ራን ከጀርባ ግን አብሮን እየተነገረ ያለው ይሄ ነው እሺ ኮምፓይል ታደርጉታላችሁ ግን ነው ያለው ግን ኮምፓይለር ምንድነው የሚለው አላነበባችሁ ኮምፓይለር ራሱ ሶፍትዌር ነው ይሄ ሶፍትዌር ምንድነው የሚያደርግላችሁ የጻፋችሁትን ሶርስ ኮድ ላይ ያለውን ኮድ ወይም ጃቫ በጃቫ ላይ ተጠቅማችሁ የሰጣችሁት ሶርስ ኮድ ወደ ባይት ኮድ ኮንቨርት የሚያደርግላችሁ ስለዚህ ኮምፓይለራችሁ ይሄን ስራ ነው የሚሰራው ኮምፓይለር ራሱ ምንድነው እሺ ቀጥሎ ስለ ፕላትፎርም አውርተናል እሺ ጃቫ ቨርቹዋል ማሽን እና ጃቫ API ምን ነው የሚሆነው virtual machine ደግሞ ተካላ ፓኬጅ ነው ይሄን ሳይንስ ነው በፒክቸር ነው ያለው ያ እዚህ ጋር ነው ስትራክቸሩ ይሄ ኮድን ሳሳየው ነው ፕሮግራም ለጃቫ ነበር ወደ ባይት ኮድ ይቀየራል ከዛ ለሃርድዌራችሁ በሚሆን ሁኔታ አልቆ ጃቫ virtual machine ያዘጋጃል ምንድነው API ያልኳችሁ ኮምፓይለሩ ነው ኮድስ ኮምፓይለሩ እና ዲዛይን ሶፍትዌሮች ጀስት ማን ያለው ትራንስሌሽን ትራንስፈር ነው እነሱ ሶፍትዌር ሶፍትዌር ነው ጀስት ዛንጋ ሆኖ ሃርድዌር ጋር ገና ተገኘ ጀስት ሶፍትዌር ነው ኢንስራ ይሰራላችኋል ለሌላ ሶፍትዌር ነው ያመቻቻሉ ባይት ኮዱን አዘጋጀው ለጃቫ ቨርቹዋል ማሽናችሁ ፊድ ያደርገዋል ጃቫ ቨርቹዋል ማሽናችሁ ደግሞ እንዳላችሁበት ሃርድዌር ቤዝ ሆኖ ቢናሪ ኮድ ያዘጋጃል ማለት ነው ያው እዚህ ጋር እንደምንም እንደዚህ ተመሳሳይ ነገር ነው ሄሎ ወርድን በሲምፕል ፕሮግራም ጻፈ ወደ ኮምፓይለር ፊድ አደረገው ጃቫ ቨርቹዋል ማሽናችሁ ደግሞ
ማለት ምንድን ነው? ዩኒክስ ላይ ካላችሁ ዩኒክስ ጃቫ ቨርቹዋል ማሽን አለ። ማክ ላይ ካላችሁ የማክ አለ። ዊንዶው ላይ ካላችሁ የዊንዶው አለ። ሶ ኮምፓይለሩ ባሪ ያረጋግም ጃቫ ቨርቹዋል ማሽኑ ግን ይለያያል እንደ ፕላትፎርሙ ማለት ነው። በዚህ ነው እናንተ ሶርስ ኮድ ምንም የማይለያይ ሶርስ ኮድ ሰፋት ሱልን ተመሳሳይ አውትፑት ይሰጣችሁ። የኔ በቃል ወደ ቤዚክ ኤሌመንቶች እንግባ። ጃቫ ኬሲሴፕ ነው። ኬሲሴፕ ማለት ምንድን ነው? አንድን ኮድ በሚጽፉበት ጊዜ አሁን እዚህ ጋር እንደምታዩት ማለት ነው ሲስተም የምትለዋ ኮዳችሁ ላይ የጻፋችኋት አንድ ወርድ ነች ብለን እናስብ እና ሲስተምን በምጽፉበት ጊዜ ለምሳሌ ኮመን ይሆናል ሲስተም ዶት አውት ዶት ፕሪንት ላይ ብላችሁ የሆነ ቴክስት ስክሪን ላይ ዲስፕሌይ እንዲያደርግ ለማድረግ ትሞክራላችኋል። በዚህ ጊዜ ሲስተም የሚለው ወርድ የመጀመሪያ ቃል ካፒታል ተደርጋ ነው ኮመን የሚጻፈው። ስሞል አድርጋችሁ ተጻፋችሁ ግራ ይሰጣችኋል። ኬሴሴቲ ማለት ይሄ ነው። ወርዶቹን ኤግዛክትሊ መጻፍ አለባችሁ። ካፒታል ሌተር የመጀመሪያ ወርድ ካፒታል ሌተር ሞደል ተቀሚ ያለባችሁ ሲስተም ነው የሚለው ግራ ብቻ በሚል ዳይሬክትሊ ብትጽፉት ላይቀበላችሁ ይችላል። ስሞል ሌተር ከሆነ ወርድ ከዛባችሁ ሶ አንዳንድ በአፐር ኬዝ የሚጀምሩ ወርዶች ይኖራሉ ኮድ ላይ እነሱን ዳይሬክትሊ በአፐር ኬዝ ያላችሁ ሌላው ደግሞ ስቴትመንት ጽፋችሁ በሚጨርሱበት ጊዜ አሁን እየገባ ነው ወደ ፕሮግራሚንግ ፓርቱ እየገባ ነው። ከዛ ምንድነው ስቴትመንት በጻፋችሁበት ጊዜ ሁልጊዜ ጃቫ ስቴትመንት አንድ ስቴትመንት ጽፋችሁ ስጨርሱ በሰሚኮለን መዝጋት ይኖርባችኋል። ይሄም አንድ ኮመን ነው። ሌላው ደግሞ ቦዲ ወይም ብሎክ ኦፍ ስቴትመንትስ የጻፋችኋቸው ስቴትመንቶች በአንድ ካተጎሪ የሚካተቱ ከሆነ እንደ አንድ ቦዲ ነው የሚቆጠሩት። አንድ ቦዲ መሆናቸውን በምንድን ነው የምትለዩት? በዚህ ከርሊ ብሬስ በማለት ነው። ይሄ ከርሊ ብሬስ መሀል የተጻፈ ማንኛውም ስቴትመንት የአንድ ቦዲ አካል ነው ወይም አንድ ብሎክ ተደርጎ የሚቆጠረው ማለት ነው። ስለዚህ ከዛ በፊት የሆነ ፓራሜትር ካላችሁ ወይም ከዛ በፊት ቼክ የምታደርጉት ኮንዲሽን ካለ ኤክስፒክ የሚደረግላችሁ በአንድ ብሎክ ውስጥ ያስቀምጣችሁትን ስቴትመንት ነው ማለት ካልሆነ ዲፔንድ ኦን ስቴትመንት ነው። እሺ አንድ ክላስ ይኖራችኋል ማለት ነው። ፕሮግራሞቹ በጠቅላላ በአንድ ክላስ ውስጥ ነው ፓክ ተደርጎ የሚመጣላችሁ ጀስት ስትጀምሩት ማለት ነው። ወይም በሬፕሌስ የምትሰሩ ከሆነ ኦልሬዲ ክላስ ከፍቶ ነው የሚሰጣችሁ። ነገር ግን ቴክስት ኤዲተር ላይ የምትሰሩ ከሆነ ፕሮጀክታችሁ ሲጀምሩ መጀመሪያ የምትከፍቱት ክላስ ነው ማለት ነው። እና ስለ ክላስ በጥቅል በኋላ እናወራለን። አሁን ግን ለትውውቅ ጀስት ሁሉም ፕሮግራም አትሊስት አንድ ክላስ አለው እና ማንኛውም የምትጽፉት ሶርስ ኮድ ማንኛውም የምትጽፉት ኮድ ደግሞ በክላሳችሁ ስር ነው ተጠቃሚ የሚሆነው ማለት ነው። ኦኬ ሄሎ ወርልድ ለማየት ግዴታ ክላስ መጻፋችን ስለማይቀር ቀጥሎ ምንድነው ከክላስ በኋላ አንድ ክላስ የራሱ ፈንክሽን ሊኖረው ይገባል። የሆነ የሚሰራው ስራ ኖሮ ካለ በተጨማሪ ደግሞ ያንን ስራ እንዲሰራ የሚያስችሉ ቫሪያብሎች ያስፈልጋል። የሆነ ዳታ ስትሰጡት ስቶር አድርጎ ያለበት እና ክላሳችሁ ውስጥ አትሊስት አንድ ፈንክሽን ይኖራል። የሆነ ፕሮጀክት ስትጀምሩ ወይም አዲስ ጃቫ ሶርስ ኮድ በምትጽፉበት ጊዜ ባይ ዲፎልት ምንድን ነው ይመጣላችሁ? አንድ ሜን ክላስ ይኖራችኋል። ከዛ ክላስ ውስጥ ደግሞ አንድ ፈንክሽን ይኖራችኋል። ያ ፈንክሽን ሜን ፈንክሽን በሚለው ሲጻፍ የነበረው በእንትን ላይ ቆይ እዚህ ሁሉ